በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክፍል 1 ስለ ንስሐ የተላለፈ መልእክት። በሃይማኖት በትኖሩ ራሳችሁን መርምሩ። አዎ፣ አሁን አንዱን እናያለን። መልካም። ቅዱስ ጳውሎስ ራሳችሁን መርምሩ አለና ጌታ ኢየሱስ ክርስቶስን ለመቀበል በቅታችሁ እንደው አልበቃችሁ እንደው ራሳችሁን መርምሩ የሚሻለውንም ያዙ አለ። ጌታ ኢየሱስ ክርስቶስ ያደረበት ሰው ምን ምን ያደርጋል ነው አሁን ጥያቄው። ጌታ ኢየሱስ ክርስቶስ ካደረብን፣ ኢየሱስ ክርስቶስ የሰላም መሪ ነው አይደለም? ነው አይደለም? ነገር የሰላም መልአክ ነው አይደለም? የሰላም አባት ነው አይደለም? ሁሉ ሰው ሰላም ይሆናል ማለት ነው። ኢየሱስ ክርስቶስ ያደረበት ሰው ነፍሱን ይጠብቃል። ምኑን ይጠብቃል? ምኑን ይጠብቃል? ነገሩ ነፍሱን ይጠብቃል። የነፍስ ምግብ ስላላት ከነፍስ ምግብ ውስጥ ሶስቱን ነገር ልንገራችሁ። ከነፍስ ምግብ ውስጥ ሌላው በትርፋት እንመጣበታለን። አራቱን በትርፋት እናመጣዋለን። ሶስቱ ግን የነፍስ ምግብ። አንደኛ የነፍስ ምግቧ ቃለ እግዚአብሔር ነው። ምንድን ነው? ኧረ ንገሩኝ። ቃለ እግዚአብሔር። የእግዚአብሔር ቃል ለምን ምግብ ነው? ንገሩኝ። ለምን ምግብ ነው? አዎ፣ ራስን መመርመር ነው። አዎ፣ ነፍሴን ቃለ እግዚአብሔር መግቢያታለሁ አልመገብኳትም? በእግዚአብሔር ቃል ኖራለች አልኖረችም? እናንተ ላይ ያደረች ነፍስ ኋላ ትከሳችኋለች። የእግዚአብሔርን ቃል እንዳትሰማ ስላደረጋችኋል፣ ሕጉን ጽድቁን እንዳትፈጽም ስላደረጋችኋል፣ ነፍሳችሁ ኋላ ትከሳችኋለች፣ በሥጋ ላይ አድራለችና። ሥጋችሁን እየሞላችሁ እየበላችሁ እየጠጣችሁ በሥጋችሁ ተደስታችሁ ነፍሳችሁን አሳዝናችኋት ከሆነ ኋላ የምትከሳችሁ ነፍሳችሁ ናት። በቀን ሶስት ጊዜ ትፈልጋለች የነፍስ ምግብ። ስንት ጊዜ? ሥጋችሁም እንደዙ ቁርስ ትፈልጋለች፣ ምሳ ትፈልጋለች፣ እራት ትፈልጋለች። አይደለም? ነው አይደለም? ንገር። አዎ፣ ሥጋ ጠዋት ተነስታ ቁርስ የምትፈልግ ከሆነ ቀን ምሳ የምትፈልግ ከሆነ ማታ እራት የምትፈልግ ከሆነ ቤተ ክርስቲያን ደግሞ ለነፍስ ሶስት ጊዜ እንድትመገቡ አዘጋጅታለች። አንደኛው ማለዳ የኪዳን ጸሎት አለ። ምን በየቤተ ክርስቲያኑ ምን አለ? ጠዋት የኪዳን ጸሎት በሉ እስቲ። የምን ምግብ ነው? የነፍስ ምግብ። ቁርሱ እሱ ነው። ስንቶቻችሁ ሄዳችሁ ከያከ ብላችኋል? ስንቶቻችሁ ሄዳችሁ ይህን ተጠቅማችሁበታል? ስንቶቻችሁ ማለዳ 11 ሰዓት ተነስታችሁ ቤተ ክርስቲያን ሄዳችሁ ነፍሳችሁን መጀመሪያ መግባችኋታል? ኪዳን የነፍስ ምግቧ ቁርሷ እሱ ነው። በኪዳኑ ላይ ወንጌል አለ። በኪዳኑ ላይ ስብከቱ አለ። በኪዳኑ ላይ መጽሐፍ ቅዱስ ይሰበካል። የደካሞች ምርኩዝ፣ የዕውራን መሪ እያለ ያነብልናል። ማን ነው እሱ? የደካሞች ምርኩዝ። አዎ፣ የዕውራን መሪ ማን ነው? አዎ፣ ለተገፉት፣ ለወደቁት፣ ላዘነችው ነፍስ፣ በኃጢአት ለጠለቀችው ነፍስ መውጫዋ መድኃኒትሽ
እሱ ነው ይላል በጠዋት በማለዳ የትኛውን ቤተ ክርስቲያን ጠዋት ማለዳ የነፍስ ምግብ በኪዳን አለ። ሁለተኛ ቀን በቅዳሴ የነፍስ ምግብ አለ። በምን? አዎ ቁርሱ ምን ሆነ? የነፍስ ኪዳን። ሁለተኛ ኪዳን በነግ መስዋዕት በሰርክ ይላል። ቀን ቅዳሴው የምን ምግብ ነው? ብሉይ ኪዳን አዲስ ኪዳን ይነበብበታል። ብሉይ ኪዳን አዲስ ኪዳን ይሰበክበታል። ምስማኩ ብሉይ ኪዳን ነው፣ ዳዊት ነው። መልእክታቱ ይነበባል፣ ወንጌሉ ይነበባል። ቅዳሴውን ተሰጥቶ እንቀበላለን፣ እናስቀድሳለን። ነፍስ ያን ጊዜ ትረካለች፣ ትመገባለች። የእመቤታችን የቅድስተ ቅዱሳን የድንግል ማርያምን ስም ትሰማለች፣ የቅዱሳኑን ስም ትሰማለች፣ የቅዱሳን መላእክት ስም ትሰማለች፣ የመድኃኒቷን የመድኃኒዓለምን ስም ትሰማለች። ሙሉ ቅዳሴው እሱ ስለሆነ አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ ውእቱ መንፈስ ቅዱስ ከሚለው ጀምሮ አሜን እስኪባል ድረስ የማቃል ነው። የማቃል ነው። አዎ አዎ። የእመቤታችን ምስጋና። አዎ የመድኃኒዓለም ምስጋና። አዎ የቅዱሳን መላእክት ምስጋና። አዎ የቅዱሳን አበው አባቶቻችን ስማቸው ምስጋናቸው ሲጠራ ትሰማለች። በማቴዎስ ወንጌል ምዕራፍ 24 ላይ ተጽፏል፣ በአሕዛብ ቤት ሳይቀር ይህ ወንጌል ይሰበካል ይነበባል። ይህን የመንግሥት ወንጌል የሚሰሙት ደግሞ የብርሃን ልጆች ናቸው። የማን ልጆች ናቸው? የማን ልጆች ናቸው? የብርሃን ልጆች ናቸው ይላል። ይህን የመንግሥት ወንጌል የሚሰሙ ስለዚህ የሰርክ ጸሎት አዎ የሰርክ ጸሎቱ የሰርክ ስብከቱ የሰርክ ዝማሬው ከአስራ አንድ ሰዓት ጀምሮ የምን ምግብ ነው? የምን ምግብ ነው? የነፍስ ምግብ። በየአካባቢያችሁ በደጃችሁ ኢየሩሳሌም ስላለ ኢየሩሳሌም የምትባለው ቤተ ክርስቲያን ናት። ማናት? ማናት? አዎ በዚህ ተራራ በኢየሩሳሌም ብቻ የማሰግዱበት ዘመን ይመጣል። ኢየሩሳሌም በደጃችሁ ትሆናለች። ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት፣ ሥጋው የተቆረሰብሽ ደሙ የፈሰሰብሽ በቀራንዮ አምሳል የተሰራሽ ሰላም ለኪ ቅድስት ቤተ ክርስቲያን እንላታለን። በቀን ሶስት ጊዜ ጠዋት በምን? በኪዳን ጸሎት። ቀን በምን? በስርዓተ ቅዳሴ ጸሎት። ማታ በምን? በሰርክ ጉባኤ። ይሄ ነፍስ ምግብ ነው። ይህንን አታ ከሆነ እስቲ ራሳችሁን መርምሩ። ነፍሳችሁ ይችን አታለች ወይ? ነገ ትከሳችኋለች። አልመገብሽኝም፣ አርበ አስርበሽኛል። የተራበ አብሉ፣ የተጠማ አጠጡ፣ የታረዘ አልብሱ ሲባል መጀመሪያ የነፍስ ምግብ ነው የሚቀድመው። ስጋ ሁለተኛ ነው አይደለም? ነው አይደለም? ንገሩ። ምክንያቱም ስጋ ሁለተኛ የሆነበት ምክንያት ፈራሽ በስባሽ ስለሆነ
የማይፈርስ የማይበሰብስ ነፍስ ግን ተሸክማለች እች ስጋ። እራሳችሁን መርምሩ። በቤት ያለ እንስሳ ቢራብ ትጠየቃለህ ይላል። እንኳን የእናንተ ነፍስ ማለት ነው። የእናንተ ነፍስ ደግሞ ተርባለች፣ ተጠምታለች። ማለዳ ቁርሷን፣ ቀን ምሳዋን፣ ማታ እራቷን አልተመገበች። ደግሞ ለዚህ ጌታ ኢየሱስ ክርስቶስ የሰጠው መመሪያ ምንድን ነው ያን እንደሆነ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 አስቀድማችሁ በሉ የእግዚአብሔርን ጽድቁን መንግስቱን ፈልጉ። አያችሁ ማንን አስቀድሙ? የእግዚአብሔርን መንግስቱን ጽድቁን ፈልጉ። ኪዳን ከምግብ በኋላ ነው። ይኸውላችሁ ምሳሌም ጠዋት ኪዳን ማታም ብትመጡ ከምግብ በፊት ከራት በፊት የማታ ጉባኤ፣ ከምሳ በፊት ቅዳሴ አለ፣ ከቁርስ በፊት ኪዳን አለ። አስቀድሙ የእግዚአብሔር መንግስት መፈለግ ማለት ይሄ ነው፣ መመገብ ማለት። አሁን አንዳንዶቻችሁ ተመኝታችሁ ለመነሳት ብዙ ጉትቻ የሚያስፈልጋችሁ ሰዎች ልትኖሩ ትችላላችሁ። እንቅልፍ በስቶባችሁ ውሃ ተረታችሁ ተጎትታችሁ ምን በቃ በጥንት ጣጣ የምትነሱ ሰዎች አላችሁ። አንዳንዶች ግን ሌሊት ብድግ ይሉና 9 ሰዓት ጸሎታቸውን ጨርሰው 11 ሰዓት ቤተክርስቲያን ታገኟቸዋላችሁ። ማለዳ 11 ሰዓት ቤተ ክርስቲያን የሚደርስ ሰው ጌታ ኢየሱስ ክርስቶስን ያገኘዋል። መግደላዊት ማርያም በማለዳ አይደል ያገኘችው? ነው አይደለም? ነገር ወደዛ ወደ መቃብሩ ጎልጎታ ሄዳ ጌታ ተነስቶ አገኘችውና ጥምጥም ብላ እግሩን ሳመችው ይላል። ክብር ምስጋና ለመድኃኒዓለም ይሁን። እግዚአብሔር የተመሰገነ። አመስግኑት ሁላችሁ። እግዚአብሔር የተመሰገነ። ማለዳ የሚሄድ ሰው ያገኘዋል። ማለዳ በሰርክ ደግሞ አዳምና ሔዋን የተመረመሩበት በአስራ አንድ ሰዓት ጌታ መጣና አዳም ወዴት አለ ብሎ ጠራው። በስንት ሰዓት? በአስራ አንድ ሰዓት ቤተክርስቲያን የሚገኝ ሰው ይመረመራል። የት ነው ያለኸው? ምን ስትሰራ ውለሃል? ያን ጊዜ የሰራውን ይናገራል። አዳም እንግዲህ በአስራ አንድ ሰዓት ሲጠየቅ ፈራው። ራቁቴም ነኝ፣ በዚህ ጫካ ተሸሽጃለሁ፣ ጸጋያ ተወስደዋል፣ ፍርሃት ነግሰዋል፣ በጫካ ተሸሽጃለሁ፣ ተደብቄያለሁ ብሎ መልሷል። ጌታ ዛሬም ማነ ወዴት ነህ ይላል። የት ውለሃል? የት አድረሃል? ምን ሰርተሃል? መመርመሪያው በስንት ሰዓት ነው? ከቀኑ በአስራ አንድ ሰዓት ነው። ቆሎ ተማሪው በቆሎ ትምህርት ቤት ውዳሴ ማርያም፣ ቅዳሴ ማርያም ይደግማል። ቆመው ጸሎት ሲያደርሱ ያገኛቸዋል። ቆሎ ትምህርት ቤት የሆነ እንደው ወይም አብነት ትምህርት ቤት የሆነ እንደው ጉባኤ የሆነ እንደው በጉባኤ እየጸለዩ ምላ እያደረሱ ውዳሴ ማርያም እያደረሱ እየደገሙ ያገኛቸዋል። ጉባኤ እያስተማሩ እየተማሩ ያገኛቸዋል። ሁሉም ራሱን ይጠይቃል። እኔ እኮ ይህን ሳጠፋ ነው አልኩት ይላል። አሁን የምትሰሙት ቃል የማን ነው? አሁን ሁላችሁም ወደ የራሳችሁ ሕይወት ውስጥ ገብታችኋል። ማን እየመረመራችሁ ነው? ንገሩኝ። እግዚአብሔር ይሄኔ ነው እያላችሁ እኮ ለየራሳችሁ። አሁን እኔ ስናገር የእግዚአብሔርን ቃል ለየራሳችሁ ወሰዳችሁ ሰዎች አላችሁ። አዎ ይሄኔ ነው፣ ይሄን ነው፣ ይሄ ያስፈልገኛል እምትሉ ሰዎች አላችሁ። ግን መርማሪው እሱ ስለሆነ ነው፣ ተናጋሪው እሱ ስለሆነ ነው፣ እሱ የሚያስተላልፈው መልእክት ስለሆነ ነው ወገን። አዎ ስለዚህ እያንዳንዱ ሰው ራሱን ሲመረምር ራሱን ሲጠይቅ እኔ ማን ነኝ? አዎ እኔ ማን ነኝ? ነፍሴ ቅድሚያ ምግቧን አግኝታለች አላገኘችም ብላችሁ መጠየቅ
ስለዚህ በቀን 3 ጊዜ መመገብ አለባችሁ ያላችሁ ያለባችሁ ነገር ነው። ካህናት በ24 ሰዓት 7 ጊዜ ይቆማሉ። ሌሊትም ቀን በ24 ሰዓት 7 ጊዜ ይቆማሉ። ለእናንተ ደግሞ በቀኑ 3 ጊዜ በቀኑ 3 ጊዜ። ስለዚህ ይሄ የነፍስ ምግብ ነው። ድገሙና ነገሩኝ። ጠዋት በኪዳን ጸሎት፣ ሁለተኛ በቀን ቅዳሴ፣ ሶስት በሰርክ ጉባኤ። ጉባኤ ቤት ነው የሚባለው። በትምህርት ቤት ጉባኤ ቤት ይባላል፣ በዚህ ጉባኤ ይባላል። ስለዚህ በቀን ሶስቴ ነፍሳችሁን መግቧል። ቤተ ክርስቲያን መሄድ ባትችሉ እንኳን በዛ ሰዓት ለነፍስ ምግብ ጸሎት ያስፈልጋል። የነፍስ ምግቧ ምንድን ነው? ምግቧ ጸሎት ምስጋና ነው። ስለዚህ አዎ፣ ምናልባት ቤተ ክርስቲያን ባልሄድ እንዴት አድርጌ ለመግባት እችላለሁ? እንዳትራብ እንዳትጠማ እንዴት ላድርግ ብለው ሐዋርያት ጠይቀዋል። ይሄ ነገር ግራ ገብቷቸው ስለነበረ ባላችሁበት ቦታ በዚህ ሰዓት ቁርስ ላይ፣ ምሳ ላይ፣ እራት ላይ ሶስት ጊዜ አመስግኑኛል። ምን ብላችሁ? አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ። በደላችንን ሁሉ ይቅር በለን እኛን የበደሉ ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላይ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ለዘላለሙ አሜን። ምንድን ነው ይሄ? ሁለት ነገር ነው። ምስጋና፣ ጸሎት። ምንድን ነው? ምስጋናና ጸሎት ነው። ቤተ ክርስቲያን ባይሄድ እንኳን በቀን ሶስት ጊዜ ይህን መመገብ አለበት። ለምኑ? ለምኑ? ለነፍሷ፣ ለነፍሱ። መስሪያ ቤት ቢሆን፣ ግብርና ቢሆን፣ ንግድ ስራ ቢሆን፣ ቤት ተቀምጦ በህመም ላይ ቢሆን፣ በምንም ቢሆን ያቺ ነፍስ ይህንን መመገብ አለባት። ቢቻል እንዳልኳችሁ ሶስት ጊዜ ቤተክርስቲያን መሄድ ያስፈልጋል። ባይቻል ግን ይህንን መመገብ ያስፈልጋል። ሌሎች ጸሎትን መጨመር ያስፈልጋል። ዳዊት አለ፣ አርጋኑ አለ፣ መልካዮዶም አለ፣ የጸሎት መጽሐፍቶች አሉ። እነዚህም በቻሉ አጭር ጸሎት ግን ለጸሎታችን ለምስጋናችን እንቅፋት የሚሆነው ኃጢአት ነው። ምንድን ነው? የመጀመሪያው ሃይማኖታችን መመርመር። በሃይማኖት ያለ ሰው መጀመሪያ ነፍሱን በዚህ መልክ መመገብ አለበት ማለት ነው። ገብቷችኋል? ሁለተኛው ደግሞ ንስሐ። ያዘነች ስጋ ትራባለች አይደለ? መድኃኒቷ ምንድን ምግብ መብላት። እሺ ቢበርደንስ? ጋቢ፣ ካፖርት፣ ምን መልበስ አይደለም? ያኔ ተፈወሰች አልተፈወሰች? እሺ በጣም ውሃ የጠማው ሰው ቢኖርስ በምኑ ነው የጠማው? በስጋው። በጣም ውሃ ጠምቶናል አሁን። እሺ ምንድን ነው መድኃኒቱ?
ውሃ ጠጥቶ መርካት በላን ጠጣን ለበስ ምናችንን ያረካ ነው ንገሩኝ። አዎ ስጋችንን ነው። ውስጥ ያለች ነፍስ ደግሞ አዝናለች። ጭቃ በስቶባታል። ሸክም በስቶባታል። ውርደት በስቶባታል። ምንድን ነው መድኃኒቱ? ንስሐ። በውሃ ይታጠብ። ኃጢአት በውሃ ይታጠባል? ኃጢአት በልብስ ይሸፈናል? ልዩነቱ ዘይ እራሳችሁን መመርመር። በሃይማኖት የሚኖር ሰው ሁልጊዜ መታጠብ አለበት። ጠዋት ተነስታችሁ ፊታችሁን ታጥባችኋል አይደል? አዎ። ሰውነታችሁን እንኳን ሙሉ ገላችሁን ባትታጠቡ ግድ ሆኖ ግን አሉ። ፊታችን፣ አፋችን፣ እጃችን፣ ሌሎች ተነስተን እንታጠባለን አንታጠብ? ለምን? ቆሻሻው ምን መሆን ስላለበት? መወገድ ስላለበት። ማታ እኮ ጥሩ አንሶላ አንጥፈ ጥሩ አልጋ ላይ ነበር የተኛ ነው፣ ግን ስንነሳ ፊታችን ተበላሽቷል። ይገርማል። ሰውነታችን ተበላሽቷል። ስለዚህ በምን ይነሳል? በውሃ። እንዲህ ይላል መጽሐፍ፣ የነፍስ መታጠቢያዋ በማቴዎስ ወንጌል ምዕራፍ 8:4 ላይ ተጽፏል። ራስህን በሉ ለካህን አሳይ። ይኸውላችሁ ይሄ ለካህን አሳይ የተባለው ሰው ለምጽ ነበረበት። ምን ነበረበት? ለምጽ ደዌ ነው። ለምጽ በድንጋይ አስወግሮ ያስገድላል። በብሉይ ኪዳን ለምጽ የኃጢአት መገለጫ። ስለዚህ ጌታ ኢየሱስ ክርስቶስ ጋር ሄደና ፈውሰኝ አለ። የካህናት አለቃ ስለሆነ ሊቀ ካህን አይደለም ኢየሱስ ክርስቶስ ነው አይደለም? ንገሩ። ሊቀ ካህን እኮ አልፋ ኦሜጋ እኮ። ከካህን ካህን ነው፣ ከነገስታት ንጉስ ነው፣ ከሀብታሞች ሀብታም ነው፣ ከባለስልጣን ባለስልጣን ነው። አልፋ ኦሜጋ ነው። ሁሉ የሁሉ የበላይ ነው። ስለዚህ ይሄ ለምጽ የያዘው ሰው አዎ ሄደና ለካህን አለቃ ለሊቀ ካህኑ ለኢየሱስ ክርስቶስ ከዚህ ለምጽ አድነኝ፣ እየኝ እንጂ ዝም አትበለኝ አለና ሲል ዳሰሰው። ግን መዳንህን የሚመሰክርልህ ካህን ስለሆነ ሂድና ለካህኑ አሳየዋል። ማነው ምስክሩ? ንገሩ። የሚያድነው ማን ነው? የሚፈውሰው ማን ነው? ይቅር የሚለው ማን ነው? ኃጢአታችሁን የምትናዘዙት ለማን ነው? ለእግዚአብሔር። ልብ በሉ። አሁን ኃጢአቱን ሄዶ ተናዘዘ። ለምጽ መጥቶኛል፣ ታምም ያለው በሽተኛ ነኝ፣ ኃጢአት አዎ ቀና ብዬ እንዳልሄድ አጎንብሼ እንድሄድ አድርጎኛል፣ ጌታ ሆይ አድነኝ ብለው አስር ሆነው ነው የሄዱት። አስር ለምጣሞች ናቸው። አስሩንም አዳናቸው፣ አነጻቸው። ነገር ግን እኔ ሳልሆን መዳንህን መስቀል ያለበት የሚያስርህ የሚፈታ ገዝቶ የሚያስር ግዝቱን ፈቶ መንግሥተ ሰማያት የሚያገባህን ቁልፍ ሰጥቶ የሚሸኝህ ካህኑ ስለሆነ ሂድና ራስህን መንጻትህን መዳንህን ሂድና ለካህኑ አሳያል። ሄዶ ለካህኑ ሲያሳይ ነጥቷል፣ ድኗል። ክብር ምስጋና ለመድኃኒዓለም ነው። ካህኑ ድንሃል አለው። ድኛለሁ? አዎ። ለምጹ ጠፍቷል? አዎ። ዘጠኙ ወደ ቤታቸው ሄዱ። የሚገርመው ይሄ አንዱ ግን ሄደና ጌታ ሆይ ካህኑ መስክሮልኛል፣ ከለምጹ ነጥቻለሁ፣ ድኛለሁ፣ አመሰግናለሁ ብሎ ምስጋና አቀረበ ይላል። ክብር ምስጋና ለመድኃኒዓለም ይሁን። ይህ ነው ትልቁ ነገር። ጌታ ኢየሱስ ክርስቶስ አንድ ነገር ጠይቀው ይላል፣ እንዴ አንተ ብቻ ነህ የዳንከው? እነኛ ዘጠኙ ወዴት ቀሯል? አንዳንድ ጊዜ ስትድኑ አታመሰግኑም እኮ። ድናችሁ ነጻችሁ አታመሰግኑም። እግዚአብሔር ሆይ ያም ሁሉ የተቆለለ ኃጢአቴን ይቅር ስላልከኝ አመሰግናለሁ የሚል ጠፋ። ቀና ብዬ እንድሄድ ያደረግከኝ አመሰግንሃለሁ የሚለው ጠፋ። ካህኑ ዳኝነቱን ይመሰክራል።
ካህኑ ቅጣት ይሰጣል፣ ይፈርዳል፣ ያስራል፣ ይፈታል፣ ያነጻል። ይሄ እንግዲህ ከሊቀ ካህኑ ከኢየሱስ ክርስቶስ የጀመረ ነው። የዛሬዎቹም ካህናት እሱ የሾማቸው ካህናት ያነጻሉ፣ ያነጹ ንገሩ፣ እግዚአብሔር ይፍታ ብለው ያነጻሉ። ልብ በሉ፣ ጌታ ኢየሱስ ክርስቶስ ለእነዚህ ለሐዋርያት ለእነዚህ ለዛሬዎቹ ካህናት አርአያ ምሳሌ እኮ ነው የሆነው፣ ሌላ ነገር አይደለም፣ ምሳሌ ነው የሆነው። አንቺ ሴት ኃጢአትሽን ተፈውሰሻል፣ ድነሻል፣ ነጽተሻል። ዳግም ወደ ኃጢአትሽ እንዳትመለሽ በሰላም ወደ ቤትሽ ሂጂ። ሊቀ ካህኑ ነው፣ ኢየሱስ ክርስቶስ ነው፣ ሐዋርያት ባሉበት ነው ይህን ይል የነበረው ሊቀ ካህን ጴጥሮስ። በዚች ዓለት ላይ ሾመሃለሁ፣ በምድር ያሰርከው በሰማይ እየታሰረ ይሆናል፣ በምድር የፈታኸው በሰማይ እየተፈታ ይሆናል። እንካ የመንግሥተ ሰማያት ቁልፍ ብሎ ለእኔና ለእናንተ መድኃኒት አድርጎ ሰጠው። ክብር ምስጋና ለመድኃኒዓለም። ካህናት አይንተ እግዚአብሔር ይባላሉ፣ የእግዚአብሔር አይኖች ይባላሉ። በእነዚህ መፈወስ እንዳለብን ሲያመለክት፣ በእነዚህ እጅ መጠመቅ እንዳለብን ሲያመለክት፣ እስቲ ይዩት፣ እስቲ አስተውሉት ወገኖች። ሲጠመቅ ወደ ዮርዳኖስ ሲሄድ በማችን የተጠመቀው በዮሐንስ መጥምቅ እኮ ነው። ካህን ስለሆነ ነው ዮሐንስ። ዮሐንስ ካህን ነው፣ ነቢይ ነው፣ ሰማዕት ነው። ሰባት ሀብተ ጸጋ ተቀብሏል። ስለዚህ በካህን እጅ ተጠመቅ። ወንዝ ሄደ ተነግረህ አትወጣ ሲል በዮሐንስ እጅ ተጠመቀ። ምን ይሁን? ልብ በሉ እንግዲህ፣ ዛሬ ሰዎች በገመድ ታስረው ውሃ ውስጥ ተነክረው ይወጣሉ። ይሄ ጥምቀት ነው ነው ወይ? ንገሩ። አይደለም። ኢየሱስ ክርስቶስ በገመድ ታስሮ አልተጠመቀም። ኢየሱስ ክርስቶስ ውሃ ውስጥ ተነክሮ አልወጣም። ዮሐንስ አጥምቀኝ አለው። እሳትን እንዴት አጠምቃለኋል? አንተ መለኮት፣ እኔ ፍጡር፣ እኔ ዕዳ፣ አንተ ሀብታም፣ አንተ አምላክ፣ እኔ ሰው፣ የጠፈር የእግርህን ጠፈር መፍጣት እማልች ደካማ ሰው በእኔ እጅ እንዴት ትጠመቃለህ? አይ ትህትና፣ ትህትና እኮ መድኃኒት ናት። እናንተ እስቲ ሁላችሁም ትህትና አድርጉ። ትህትናን ያዟት እስቲ፣ መድኃኒት ናት። ለአንዴና ለመጨረሻ አርአያና ምሳሌ ስለሆን ፈቅጄልሃለሁ ሲለው ዮሐንስ እጁን ጭኖ አጠመቀው ይላል። ክብር ምስጋና ለመድኃኒዓለም ይሁን፣ እግዚአብሔር የተመሰገነ ነው። ስለዚህ ነው ለካህኑ ስልጣን የሰጡ። ለዚህ ነው ነጻን ወደ ቤት ሂድ አላለው። ሂድና ራስን ለካህን አሳይ ምስክር ይሆን ዘንድ። እሱ ሲመሰክርልህ፣ እሱ ሲፈታ፣ እሱ በስነ ምግባር የታነጽ ሃይማኖት እንዳለ ሲመሰክርልህ መንግሥተ ሰማያት ትገባለህ። እምነት የሌላቸው በኃጢአት የታሰሩ በአጋንንቱ ታስረው የሚኖሩ ሰዎች እኮ መንግሥተ ሰማያት አይገቡም። ልንገራችሁ፣ መንግሥተ ሰማያት አይገቡም እኮ። ካህኑ አልመሰከረማ፣ ካህኑ እግዚአብሔር ይፍታ አላለውማ፣ ካህኑ አላጠመቀውማ። ይሄ ጌታ ኢየሱስ ክርስቶስ ዋናው ማሰሪያ። ማቴዎስ ወንጌል ምዕራፍ 18 ላይ ተመልከቱት በደንብ። እንደ ሕፃን ካልተመለሳችሁ፣ እንደ ሕፃን ካልሆናችሁ ወደ እግዚአብሔር መንግሥት አትገቡ። ካህኑ ሳይፈታ፣ ካህኑ ሳያጠምቅ፣ ካህኑ ሳይመሰክር ሥጋ ወደሙ ተቀብሏል፣ ማኅተመ ክርስቶስ ተደርጎበታል። ካህኑ ያላጠመቀው፣ ካህኑ ማኅተም ያላደረገበት፣ ካህኑ ማኅተም ያላሰረለት፣ ካህኑ ንስሐ ሰጥቶ ያላነጻው ወደ እግዚአብሔር መንግሥት አይገባም። ይሄ ካህን ምስክር ነው። እኔ አላኩትም ይላል፣ እኔ አላውቀውም ይላል። ካህኑ የሚያውቀው ግን ምስክር አለው። ካህኑ የሚያውቀው ንስሐ ይገባል፣ በየቀኑ ይናዘዛል። ቅዱስ ጴጥሮስ ወንድሜ ቢበድለኝ፣ ወንድሜ በቀን ሰባት ጊዜ ኃጢአት ቢሰራ፣ በሉ እስቲ ሁላችሁ ኃጢአት ቢሰራ ይቅር ልበለውን? አለ ይቅር
ልበለው ብሎ ጠየቀው። በቀን 7 ያለልህ በቀን 77 ጊዜ ይቅር በለው አለ። ክብር ምስጋና ለመድኃኔ ዓለም ይሁን። በቀን ስንት ጊዜ ነገሩ? 77 ጊዜ ይቅር በለው። በድሎ ቢመጣ አጥፍቶ ቢመጣ ኃጢአት ሰርቶ ቢመጣ ቢጸጸት ወደ አንተ መጥቶ ይፍቱኝ አባቴ በለኝ ፍታኝ አዎ ፍታኝ ይቅር በለኝ በድያለሁ ቢል በቀን ስንት? 77 ጊዜ። ሰው አፈር ነውና ሰው በየደቂቃው ኃጢአት ይሰራልና ስለዚህም ከኃጢአት ተላቆ መኖር ስለማይችል በቀን 77 ጊዜ አለው። ይሄ ነው ወገን። ለዚህ ነው በየሳምንቱ የሚያመላልሰን። ለዚህ ነው በየጊዜው መተን ሳህን ምንገባው። አፈር በኦሞና በሳሙና በታጥቡት ይጠራል። እኔና እናንተስ ከምን ነው የተፈጠረ? እኛ ጭቃንን ከጭቃም ሰራሃል ይላል ኤርሚያስ። ሰው ምንድነው? ጭቃ። ስለዚህ ሳሙና ያጠራዋል፣ ኦሞ ያጠራዋል፣ ውሃ ያጠራዋል። ወዲያው ስታጥቡት ይደፈርሳል አፈር አይደለም? እኛም ሁልጊዜ በማየት በመስማት በመዳሰስ በማሰብ በመሄድ በመውጣት በመውረድ በሁሉ ነገር ምን ይሆናል? ኃጢአት። ዋናው ኃጢአት ደግሞ ምኞት ነው። ምንድን ነው? የልብ ሐሳብ ነው። ምኞት ኃጢአት ትጸንሳለች ይላል። በምኞት ተጸንሳ ያደገች ኃጢአት ትገላለች፣ ወደ ገሃነም ታወርዳለች። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች እስቲ ራሳችሁን መርምሩ። ኃጢአታችሁን ለመናዘዝ ወደ ካህኑ ሄደናል ወይ? ኃጢአታችንን ተናዘናል ወይ? አዎ በትክክል ካህኑ የሰጠንን ቅኖና ተወተናል ወይ? ጨርሰናል ወይ ብሎ ማየት ያስፈልጋል። ነፍስ የማትጎዳበት መንገድ ይሄ ነው። ራስን ማየት፣ በቃ ያቺ ነፍስ ብርዱ፣ ረሃቡ፣ ጥሙ ወርዶባት እስቲ ተመልከቱ። ኃጢአት የሰራው አዳም ስንት ነገር ወደቀበት። ከእግዚአብሔር ሕግ እኮ ተላልፎ ነው። ሕጉን ሲተላለፍ ስንት ነገር ወደቀበት። እስቲ ይሁት ኦሪት ዘፍጥረት ምዕራፍ 3ን በደንብ ይሁ። እስቲ የመጀመሪያው ለአዳም የወደቀበት ጸጋውን መገፈፍ ነው። ምኑን? ምኑ ራቁቷን ሆነቻው። ነፍሱ ናት። ልብስም አለው። የሰው ልብስ ምኑ ነው ንገሩ? የለበሳችሁ ጨርቅ እንዳይመስላችሁ፣ የሰው ቆዳው ነው ልብሱ። የስጋው ልብስ ምንድን ነው? ቆዳው። አሁን እዚህ ውስጥ ይሄ ቢከፈት ስንት ችግር አለ አይደለ? ስንቱን አቅፎ አይደለ የያዘው። ቆዳው ቢከፈት ግን ይሄ ተዘግዝቆ ቢወጣ ብዙ ችግር አለ። ገባችሁ? የአዳም ልብሱ ይሄ፣ የስጋው ልብስ ቆዳው፣ የነፍሱ ልብስ ግን ምን ነበር ንገሩ? አረ ንገሩ። ጸጋ ነው። 7 ዓመት እኮ ራቁቱን እንደነበረ አያውቅ። በዛን ጊዜ የጨርቅ ልብስ ነበር እንዴ? የከብት ቆዳ ልብስ ነበር እንዴ? የቅጠል ልብስ ነበር እንዴ? ምንም የለም እኮ። አዳምና ሔዋን እኮ ራቁታቸው እዚያ እንደፈጠራቸው ነበር የሚኖሩ። ይህ ቆዳ ነው ልብሳቸው፣ የስጋቸው ልብስ። ልብ በሉ፣ የስጋቸው ልብስ። ይህን ለብሰው 7 ዓመት ኖረዋል። ግን ሔዋን አዳምን አታውቀው፣ አዳምም ሔዋንን አያውቃት። የጾታ ልዩነትም አልነበረ። ምን ለብሰዋል? አረ ነገር ጸጋ ለብሰው ነበር። ተጎናጽፈው ነበር። የብርሃን ልብስ ለብሰው ነበር። የብርሃን ጸጋ ተጎናጽፎ ነበር። አቤት ደስ አይል! እግዚአብሔር እኮ ጸጋን ያለበሰን። ክብር ምስጋና ለመድኃኔዓለም ይሁን። አመስግኑ ተባካ። እንዲህ አይነት ልብስ እኮ አዎ፣ ቅዱስ ጴጥሮስ ይህን ነበር በሚያስደንቅ ሁኔታ ወደሚያስደንቀው ብርሃን ተጠርታችኋል አለ። የሚገርም አዳም ሴት ምንነቷን ሳታውቅ ወንድ ምንነቱን ሳያውቅ የሚያስፈራ የሚያሳፍር ነገር እኮ ያልነበረ ምን ለብሰዋል?
ጸጋ የብርሃን ልብስ። ጸጋው የምን ልብስ ነው ንገሩኝ? የነፍስ ልብስ። ከዛ በኋላ አዳም ከዛ በፊት የማያውቀው 7 አመት የማያውቀው ልክ ነፍስ ጸጋዋ ሲከፈት አዳም ላይ ብዙ ነገር መጣበት። አንደኛ ራቁትነት መጣ። እስቲ አሁን አንዳችሁ ከዚህ ውስጥ ልብሳችሁን አውልቃችሁ ራቁታችሁን ቁሙስ ትችላላችሁ? ለምን ያስፈራል? ማንን ነው የምትፈሩ? ሰው አያችሁ? ይሄ ነው እኮ ችግሯ። እግዚአብሔር መጣሁን አውልቅና ቁም ይብልሽ? አይ እኔ ሰው እፈራለሁ ነው የምትሉ አይደለም? የሚያስፈራው ሰው ስለሆነ እግዚአብሔር ቸር ስለሆነ እኮ ነው። ግን አሁን ውስጣችን እኔ ያለ አያየም ንገሩኝ። ራቁትነታችን ያለ አያየም ንገሩኝ። ውስጥ ውሎ ያለው ልብና ኩላሊት ሳይቀር ያያል። ውስጥ ያለውን ራጅ ራጅ አይደለ ሐኪም ቤት ሲሄድ የሚታየው ምን እንዳለን ያያል። ደግነቱ ይችን ነጠላ ለበስ አድርገን አንዳንዶቹ አሁን እየተዉት ነው። ኃጢአት ስለዘረዘረ ኃጢአት ስላፈራ አሁን ራቁታቸው መሄድ ጀምረዋል። ሴቱ ወንዱ ነውር የሚባል ነገር እየተረሳ መጥቷል። አድነን በሩ አንደኛ ራቁትነት ወደቀበት። አንቺ እንዲህ ነበርሽ እንዴ? የሚስቱን ሲያይ አንቺ እንዲህ ነበርሽ እንዴ? የባሏን እንዲህ ስታይ አንተ እንዲህ ነበርክ እንዴ? ሀፍረት መጣ። ምን መጣ? 7 ዓመት ያልተዋዩ ጸጋ ሲገፈፍ ይኸውላችሁ፣ እንደዚህ ጸጋው አሁን ነፍስ በቃ ጸጋዋ ተገፏልና ሔዋንን አፈራ፣ ሚስቱን አፈራ፣ ባሏን አፈረችው። እንዴት እንዲሆን? የሚስቱን ገላ የማያውቅ ወንድ እኮ አለ። ሁሌ ተጠቅላ የምተኛ ሁሌ ተጠቅሎ የሚተኛ ወንድ አለ። እየተፋፈሩ በአንድ አልጋ ላይ እየተፋፈሩ ተቀለው እንዲያው ሳይተዋወቁ የሚኖሩ ባልና ሚስት አሉ። አፍረት ነው። ምናልባት ግንኙነትን ሊያደርጉ ይችላሉ፣ ግን ውስጧን ገላዋን የማያውቃል ገላውን የማታውቀው ወንድ አለ። ግብረ ስጋ ግንኙነት መንፈስ ይሄ ነፃነት ነው ነው ወይ ነገር አይደለም? ባሏ የእሷ ስጋ እንደሆነ ባልም ሚስቱ የእሱ ስጋ እንደሆነች ካላመነ ሚስት አገባ አይባል፣ ባል አገባች አይባል። ስንት ስጋ ነው? ስንት ስጋ ነው? የባልና ሚስት ስንት ስጋ ነው? በማቴዎስ ወንጌል ምዕራፍ 19 ቁጥር 5 አንድ ስጋ ናቸው እንጂ ሁለት አይደሉም። እግዚአብሔር አንድ ያደረገውን ሰው ሊለየው አይችልም ይላል። አንድ ስጋ ናቸው። ይህን ማመን ከዛ በኋላ እነዚህ ሰዎች አዎ ተፋፈሩ። ከዛ ጫካ ውስጥ ሄዱ። ምን ሊሆኑ ሊደበቁ የዕፀ በለሱን ቅጠል ቆርጠው አዳምን ብልቱን ሸፈነ፣ ሔዋንም ብልቷን ሸፈነ። የሚያሳፍረው እሱ ከዛ በኋላ ቅጠሉን ሸፍነው ተደበቁ። አንደኛ ራቁትነት፣ ሁለተኛ ሀፍረት፣ ሶስተኛ ፍርሃት ወደቀባቸው። ምን ወደቀባቸው? አዎ ማንን የፈሩ? በ11 ሰዓት እየመጣ ያነጋገራቸው ስለነበር ከእግዚአብሔር ጋር ሲነጋገሩ ነበር። እናንተ ጠላት እኮ ነው ከፈጣሪያቸው ያለያያቸው ያጣላቸው። ልብ በሉ፣ አይ ጠላት ልጆቼ እያለ 11 ሰዓት እየመጣ እግዚአብሔር በቀን በቀን ያነጋግራቸዋል። 9 ሰዓት ጸሎት ይጀመራል፣ 11 ሰዓት ነው ያኔ የሚያልቀው። በህገ ልቦና በህገ ኦሪት 9 ሰዓት ጀምሮ 11 ሰዓት ነበር ጸሎቱ፣ የሰርክ ይባላል። ስለዚህ አሁን ሶስት ነገር ወደቀባቸው። ምን እስቲ ነገር ራቁትነት፣ ሀፍረት፣ ፍርሃት። ይሄ ስለወደቀባቸው ተደበቁ። ሁላችሁም አሁን ይሄ ወድቆባችሁን የመጣችሁት አሁን እግዚአብሔር በእያንዳንዳችን ግንባር ላይ ኃጢአታችንን ቢጽፍ እዚህ የሚቀመጥ ሰዋል የሚቆም ሰዋል ኃጢአቱ የተከደነችለት በሉ መተላለፉ የቀረችለት ምስጉን ነው በሉ። ክብር ምስጋና ለመድኃኔዓለም ይሁን። አመስግኑት እግዚአብሔር። ይገርማል። ወስብሐት ለእግዚአብሔር። በክፍል 2 እንቀጥላለን።